ስለዚህ ህብረተሰቡ አሁን ይሄንን ነገር ተደራሽ ማድረግ አለበት። የሚሰማው ላልሰማው ያስተላለፈ ቀብር ጉለሌ መቃብር መጀመሩን ሁሉም ሰው የድርሻውን መወጣት አለበት። ለጊዜው ያለውን የቀብር ሁኔታ ለመነየት የሚረዳው ነገር ቁጥር ነው። አሁን እየተደረገ ያለው ምንድነው? ፓርኪንግ ነው። ፓርኪንግ ሁሌ ጭቅጭቅ ይነሳል። ውጭ ላይ ለምን እኛ እንሰራለን ሚል ጭቅጭቅ ስለሚኖር ይሄን ጭቅጭቅ ለመፍታት ብለን አሁን እንደምታዩት ከዚህ ጀርባ ላይ አሳርሰን ያሉትን ነገሮችን አስተካክለን ኦልሞስት ከ500 በላይ የሚሆኑ መኪናዎችን ማቆም የሚችለውን ስራ ሰርተናል። አሁን በአዲስ አበባ ባራዳ ክፍለ ከተማ እንቁላል ፋብሪካ አካባቢ የሚገኘው የጉለሌ ሙስሊሞች መካነ መቃብር ከመቶ ዓመታት በላይ እንዳስቆጠረ ይነገራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በአዲስ አበባ እንቁላል ፋብሪካ አካባቢ በሚገኘው ጉለሌ ሙስሊሞች መካነ መቃብር ተገኝተናል። እስኪ የመቃብሩ ሁኔታ ምን ይመስላል የሚለውን ዝግጅት እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል። መርሃባ፣ ሙኒራ ጽባህ እባላለሁ። የጉለሌ መቃብር ኮሚቴና የህግ ክፍል ኃላፊ እንዲሁም የህዝብ ግንኙነትም አኗር ተማን ባላለው የጉለሌ መካነ መቃብር ጻፊ ነኝ። ጉለሌ መካነ መቃብር ያው እኛ እንዳጋጣሚ እኔም የዚህ አካባቢ ልጅ ነኝ። ሲቀበር አላቅም፣ ግን ያው ኳስ ምናምን እንጫወት ነበር። እዚህ ሜዳዎች ነበሩ። ከእንደገና ወደ ላይ መድረሳ አለ። መድረሳም ስንሄድ እንደ መንገድ የምናቋርጥበት ነበርና ያው በስም ነው የምናውቀው፣ ቀብር ነበረ በሚለው ማለት ነው። ኃላፊ ነኝ ተስተ። እስኪ የተወሰነ ነገር በለን ስለ ጉለሌ። ጉለሌ መቃብር ያው ረጅም ጊዜ ተዘግቶ ነበረ። አልሐምዱሊላህ በከፍተኛ ጥረትና ርብርብ አገልግሎቱ እንዲጀመር ተደርጓል። ያው ቀብሩ ያው የሚገኘው በፊት ጉለሌ ክፍለ ከተማ ላይ ነበረ። አሁን ያው ሽግሽግ ተደርጎ ወደ አራዳ ገብቷል። አራዳ ወረዳ 2 ላይ ነው ቀብሩ የሚገኘው። በዚህ በዋናው በር ስትሻገር አዲስ ከተማ ነው የሚሆነው። ከክፍለ ከተማ አስፋልቱን ስትሻገር፣ በዚህ በላይ በኩል ደግሞ እንቁላል ፋብሪካ በኩል ደግሞ አስፋልቱን ስትሻገረው ጉለሌ ነው የሚሆነው። ስለዚህ ከጎጃም በር እንዳለ የሚመጡት ከፍ ብሎ ወደ እንቁላል ፋብሪካ በሚወስደው ጉሊቱን ከፍ እንዳሉት ቀብሩ ነው። ከአስኮ ምናምን ለሚመጡት ደግሞ ፓስተርን እንዳለፉ ወደ እንቁላል ፋብሪካ ሲሄዱ በስተቀኝ በኩል ይኖራል። ከፒያሳ የሚመጡት ደግሞ እንቁላል ፋብሪካ እንደተሻገሩት በግራ በኩል ያገኙታል ማለት ነው። አሁን ላይ እንደምታዩት ቀብር ተጀምሯል በአላህ ፍቃድ። ከዛ በፊት 24ና 25 ዓመት ከዛ በላይ የሆነ ጊዜ ተዘግቶ የነበረ መካነ መቃብር ነው። በዛ ውስጥ ያው ብዙ ነገሮች ተፈጥረዋል። አብዛኛው የግቢው አካል የሆኑ ቦታዎች ተወርረዋል። እንደገና ደግሞ ግቢ ውስጥ በጣም አስጸያፊ የሚባሉ ዘግናኝ የሚባሉ ስራዎች የሚሰሩበት ቦታ ነበረ። ብዙ የዝሙት የሱሰኛ ሰዎች መከማቻ የነበረና ያው ከእስልምና ውጪ ከእስልምና እምነት ውጪ የሆኑም ሰዎች ኖርማሊ እዚህ የሚደበሩበት ቦታ ነበርና አሁን ያው በአላህ ፍቃድ ያ ነገር ተቀይሮ ቀብር መጀመሩ በጣም ትልቅ ነገር ነው። አልሐምዱሊላህ።
የጉለሌ ሙስሊሞች መካነ መቃብር ከ124000 ካሬ ሜትር በላይ ስፋት ያለው ሲሆን በተለያዩ ምክንያቶች ከ25 ዓመታት በላይ ስራ አቁሞ እንደነበር የቀብሩ ኮሚቴ አስተባባሪዎች ይገልጻሉ። እና አገልግሎቱን ከዛ በኋላ አሁን በቅርብ ነው ባጣራነው መሰረት ያወቅነው ቢያንስ 1994 አካባቢ ምናምን እንደቆመ ነው መረጃዎችን ያገኘ ነው ማለት ነው። እንግዲህ በታሪኩም እንደሰማችሁት ይሄ ቦታ ለቀብር አገልግሎት ነው የተነየተው። ያ ለቀብር አገልግሎት የተነየተው ቦታ በተለያዩ ምክንያቶች ከ25 ዓመት በላይ ዝግ ሆኖ ቆይቶ ነበር። ይሄ ነገር ለምን ይዘጋል የሚል ጥያቄ አንስተን ከመጅሊስ ጋር በመነጋገር እዚሁ ያለው የሰፈር ልጆች አንድ ላይ በመሆን ይህንን ቀብር ለማስጀመር ፕሮግራም ነድፈን ይህን ፕሮግራም ወደ መሬት አውርደን ገብተን አልሐምዱሊላ አሁን ከ24 ዓመት በኋላ አገልግሎት እንዲጀመር አድርገናል። ያው ረጅም ጊዜ ቆይቶ የነበረ የቀብር ቦታ ስለነበረ እንደምታዩት ይሄ ነገር በጫካ ተሸፍኖ ነበር ሙሉ ለሙሉ እና ያን የተወሰነ ኤሪያ መንጥሮ ወደ ስራ ለመግባት በጣም ከፍተኛ የሆነ ድካም፣ የሰውም ኃይል ገንዘብም ኃይል የሚፈጅ ነገር ነበር እና ለዛ ደግሞ ያው የአዲስ አበባ መጅሊስ ከፍተኛ የሆነ ወጪ መድቦ በብዛት ደግሞ ያው የአካባቢው ሰውና ሙሉ የኢስላም ማህበረሰብ ተንቀሳቅሶ በጋራ አልሐምዱሊላ ያው ደጅማሩ ጥሩ የሆነ አካሄድ ነው ያለው። የመቃብር ስፍራው ተዘግቶ በቆየባቸው ዓመታት የተለያዩ ወንጀሎች ይፈጸሙበት እንደነበርና ከነዚህም መካከል በተለያዩ ሱሶች የተዘፈቁ ወጣቶች መዋያ እንደሆነ ተናግረዋል። አዎ ይሄ ቦታ አሁን እንቅስቃሴ ስናደርግ ያው ቦታው በጣም አስፈሪ ቦታ ነበር። በመንግስትም ደረጃ ወንጀል የሚፈጸምበት ቦታ ተደርጎ የተቀመጠ ቦታ ነው። ይህም ቦታ ገብተን ስናጸዳ የተለያዩ ችግሮች ይኖራሉ ብለን እኛም ይዘን ፖሊሶችን፣ የወረዳ አመራሮችን፣ በአራዳ ክፍለ ከተማ ያሉ አመራሮችን ነግረን ደብዳቤ አስገብተን ወደ ግቢው እንዲገባ አደረግን። ይህ ግቢ እንዲገባ ካደረግን በኋላ ያው ከዚህ በፊት ሴቶች የሚደፈሩበት ሞባይልም ወርቅም ተቀምጦ ወደዚህ ግቢ ይገባል፣ የተለያዩ ሱሶችንም የሚያራምዱበት ቦታ ነበርና ያህን ነገር አልሐምዱሊላህ አሁን ግቢው ሙሉ ለሙሉ ነጽቶ ከእንደዚህ አይነት ችግሮች ጽዱ ሆኖ ወደ ቀብር አገልግሎቱ ገብተናል። አልሐምዱሊላህ አሁን መቀበር ተጀምሯል። አሁን እንደምታየው ወንድሞቻችን ከኋላም እየቆፈሩ ነው። ወደ 64 የሚሆኑ ቀብሮች ላይ ደርሰናል። አሁን ስራው እየተቀላጠፈ እየሄደ ነው ያለው። አሁን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከባለፈው ከ2015 ዓመተ ልደት ጀምሮ የጉለሌ ሙስሊሞች መካነ መቃብር ስራ እንዲጀምር የተለያዩ ስራዎችን ሲሰራ እንደነበር ተገልጿል። የጉለሌ ሙስሊሞች መካነ መቃብር አሁን ላይ አገልግሎት መስጠት የጀመረ ሲሆን የአዲስ አበባ ሙስሊም ነዋሪዎችን የቀብር ስፍራ ችግር በተወሰነ መልኩ ይቀርፋል ተብሎ ይጠበቃል። ቀብሩን ለመጀመር ከሶስት ዓመት በፊት ሙከራ ተደርጎ ነበረ እና አንድ ቀን እንደውም ጽዳት ተመቶ ሱቢ ላይ ምናምን ተጀምሮ ከዛ በኋላ ያው ነገሮች ይስተካከሉና ይጀመራል ተብሎ ሆልድ እንዲደረግ ተደረገ። ከዛ ከአመት በኋላ ነው የዛሬ አመት ከምናምን ኦልሞስት ሁለት አመት ይሆናል እዚህ በሰዓቱ የነበረ አስተዳደር ነበረ እና እኛም የአካባቢው ልጆች ከመሆናችን አንጻር ለምን ይሄ ነገር የሚደረጉ ነገሮች ምናምን እንደ ሙስሊም እየተጎዳን ነው፣ ብዙ ነገሮች እየተደረጉ ነው። ስለዚህ ለምን ወደ ነበረበት አንመልሰውም? ለምን ያለው ነገር አይስተካከልም? በማለት ከእሱ ጋር በመነጋገር ውይይቶችን ጀመርን። እሱ ጋርም በሰዓቱ ጥሩ ፖዚቲቭ የሆነ ነገር ነበረ። በመግባባት ጉዳዩን ወደ መጅሊስ በመውሰድ ነገሮች እንዲቀጥሉ አድርገን ያው እንዲጀመር አድርገናል። አልሐምዱሊላህ ያው ጥሩ የሚባል ነው። ከመንግስት አካል ጋር ያለው ነገር ጥሩ የሚባል ነው። የተለያዩ ወንጀሎች ይፈጽሙ የነበሩ አካሎች እና በተለይ ይሄ ግቢ ወደ ቀብር አገልግሎትነት ሲጀመር ብዙ ጥቅማቸው የሚነኩ የነበሩ ሰዎች ምናምን ነገር እኛው ለኸይር ነገር እንደምንሰራ ሁሉ እነሱም አንድ ላይ ሆኖ ምናምን ነገር ብዙ ነገር እያሴሩ ነው የሚገኙት። ያው ወመከሩ ወመከረላህ ወላሁ ኸይሩ ማኪሪ ነው የሚባለው።
እነሱም ያሴራሉ። ያው አላህ ደግሞ ሴራቸውን ይበትናል። እና ብዙ ነገር ነው ያደረጉ ያሉት። ሰው ጥሩ ስሜት እንዳይሰማው በቀብሩ ዙሪያ ላይ በተለይ ብዙ ደስ የማይሉ አህዋሎች እያየ ነው። ኢንሻአላህ ይስተካከላል ብለን እናስባለን። አው ይሄ ቀብር አብዛኛው ሰው ኮልፌ ነው እየተጠቀመ ያለው በአሁን ሰዓት ላይ። ብዙ ከ9 በላይ ቀብሮች አሉ አዲስ አበባ ላይ። ይሄንን ህብረተሰቡ አያውቀው፣ ግን የአዲስ አበባ መጅሊስ የቀብር ኮሚቴዎች ከመጡ በኋላ ይሄ እንዲታወቅ አድርገዋሉ። ከዛው ስመካከል ሁለተኛው እንግዲህ ይሄ ያለንበት ጉለሌ መቃብር ነው። ህብረተሰቡ ተቋሙን መጠበቅ አለበት። እንደዚህ አይነት ቦታዎች ላይ እንግዲህ ወደ ዙሪያውን ብታየው በዚህ በኩል አጠቃላይ ወረራ የተከናወነበት ቦታ ነው። ሰፊ ሰፊ ቦታዎች ተወስዶብናል። አንዳንዱ ቤቱን ያሰፋ አለ፣ አንዳንዱ በታች በኩል መጋዘንም ሲሰራ ሰው አለ። ያ እንግዲህ በህግ ሂደት መናየው ነው የሚሆነው። ስለዚህ እንደዚህ አይነት ቦታዎቻችን ዝም የምንል ከሆነ ነገ ከነጎዳ ሙሉ ለሙሉ የምናጣበት ሁኔታ ይከሰታል። ስለዚህ ቀብር ጀምረናል። ህብረተሰቡን ለማሳወቅ የሄድንበት ርቀቶች አሉ። በሶሻል ሚዲያ በሚታወቁም ሰዎች አድርገን ቀብር መጀመሩን አሳውቀናል። እንዲሁም በመጅሊሱ በኩል እዚሁ የቀብር መክፈቻ ፕሮግራም አድርገን አዘጋጅተን ላውንች ተደርጓል። ስለዚህ ህብረተሰቡ አሁን ይህንን ነገር ተደራሽ ማድረግ አለበት። የሚሰማው ላልሰማው እያስተላለፈ ቀብር ጉለሌ መቃብር መጀመሩን ሁሉም ሰው የድርሻውን መወጣት አለበት። እኛ የድርሻችን እየተወጣ ነው። ህብረተሰቡ ደግሞ ለማህበረሰቡ ላገኘው ሰው ሙስሊም ወንድሙ፣ ለእህቱ፣ ለጎረቤቱ እየነገረ ቀብር መጀመሩን ማሳወቅ መቻል አለበት። በቁጥር የሆነበት ምክንያት ያው ዋና ታርጌቱ ለመጀመር እንዳልኩ በጣም ብዙ ችግሮች ነበሩ። ከዛ ያ ማለት ግቢው ላይ ብዙ የሚደረጉ ወንጀሎች ነበሩ። ማንኛውም ሰው ነው ከህፃን እስከ ትልቅ አዛውንት እዚህ ይቅማሉ፣ ሲጋራ ያጨሳሉ፣ ሴቶች ይደፈራሉ። ማንኛውም ሰው መጥቶ የሆነ ውስጥ ላይ ቤት ነገር ይሰራል ይኖራል። እና ትንሽ የማይመቹ ነገሮች ነበሩና ዋናው አላማ ደግሞ የነበረውን የቀብር አገልግሎት ማስቀጠል ስለነበረ ነገሮች ሳይመቻቹ ነው ቀብር ለመጀመር 100% ፉል ሳይሆን ነው ስራዎች የተጀመሩትና ለጊዜው ያለውን የቀብር ሁኔታ ለመነየት የሚረዳው ነገር ቁጥር ነው። እና ለጊዜያዊ በማለት ቁጥሮችን የተጠቀምነው ተነሱ ብጅታዎች ነበሩ። እነዚህ ብጅታዎች ከእውነት የራቁ ናቸው። አካባቢያችን ላይ በመኪና ፓርኪንግ ሰበብ የተለያዩ ሁከትና ብጥብጥ ለማንሳት እንዲሁም ደግሞ ቀብሩንም ለማስተጓገል ሲሯሯጡ የነበሩ ግለሰቦች ነበሩ። ይህንን ከአዲስ ከተማ ክፍለ ከተማ ከአራዳ ክፍለ ከተማ ካሉ አመራሮች ጋር ሆነን ቁጭ ብለን መወያየት የውይይት መድረክ ተፈጥሮ አውርተን ነበር። ድርድር ላይ ደርሰን ጨርሰን ባለንበት ሁኔታ ላይ ነው ያን ድርድር በመጣስ ተቋምን በመድፈር የተቋም ንብረቶች ላይ ጉዳት በማድረስ ቀብር አገልግሎት እንዳይፈጸም የቀብር አገልግሎት ስራው እንዳይቀጥል ለማድረግ ሲንቀሳቀሱ ነበር እና እኛ እንደ ህግ ክፍል ኃላፊዎች አንድ ላይ ሆነን ያስቀመጥነው ነገር አለ። እያንዳንዱ እንቅስቃሴ ተቋም እንደመሆኑ አንጻር ህጋዊ መሰረቱን ይዘን ህጋዊ አግባብነት ባለው መልኩ ጥያቄዎቻችን አቤቱታዎችን ሁሉ ጠቅላላ ለፖሊስ ጣቢያ አዛዦች፣ ለወረዳው አመራሮች ሁሉ አሳውቀናል። አሁን እየተደረገ ያለው ምንድነው? ፓርኪንግ ነው። ፓርኪንግ ሁሌ ጭቅጭቅ ይነሳል። ውጭ ላይ ለምን እኛ እንሰራለን የሚል ጭቅጭቅ ስለሚኖር ይህን ጭቅጭቅ ለመፍታት ብለን አሁን እንደምታዩት ከዚህ ጀርባ ላይ አሳርሰን ያሉትን ነገሮችን አስተካክለን ኦልሞስት ከ500 በላይ የሚሆኑ መኪናዎችን ማቆም የሚችለውን ስራ ሰርተናል። አሁን ጉለሌ ሙስሊሞች መካነ መቃብር ከሳምንታት በፊት ግጭት ተከስቶ የነበረ ሲሆን እኛም የግጭቱ መነሻ ምን እንደሆነ ጠይቀን ተከታዩን ምላሽ ሰጥተውናል። ሌላው ውዥንብር እያነሱ ያሉት በአካባቢዎች ላይ ምንድን ነው? ይሄ ዙሪያው እንደምታዩት ቤቶች አሉ። እነዚህ ቤቶች ይፈርሳሉ፣ ሊፈርስባችሁ ነው የሚል ውዥንብር ነው እየተፈጠረ ያለው ማህበረሰቡ ላይ። ማህበረሰቡ ያህንን ነገር ሰምቶ ፒቲሽን አሰባስቦ ለወረዳው አሳውቀዋል። እኛ መጅሊስ ጉዳዩን ይዞታል። ካርታውን በተመለከተ የወረራ የተፈጸመበት ቦታ ካለ አጣርቶ ህግ አግባብ በሆነ መልኩ ያው መጅሊስ ይሄድበታል። ለጊዜው ግን እንዳስተዳደር ይሄድ ነው ምንድነው? ምክንያቱም አብዛኛው የቀበሌ ቤቶችም አሉ የግል ቤቶችም አሉ። ዝም ብሎ ቤት አይፈርስም። ቤት ተነስቶ ማንም ተቋም ነው ብለህ የምታፈርሰው የለም። አግባብ አለው፣ ስርዓት አለው፣ አካሄድ አለው፣ ተዋረድም አለው። ዝም ብሎ አይነካም የሰው ቤት። አሁን እቅዳችን ውስጥ የለም
ማንንም ቤት የማፍረስ ማንንም የማናገር ምክንያቱም ያው መጅሊስ ነው በዋነኝነት የሚመለከተው ያህንን ቀደም ተከተሉን አስኪዶ ይሄዳል። ግን ህብረተሰቡ አሁንም እንዲገነዘበን እንፈልጋው ምንድነው ምንም አይነት ትንኮሳ ምንም አይነት እነሱን የሚጎዳ ተግባር ያንቀሳቀሰን አይደለም። የሚገርመ ፍሳሽ ራሱ አለ አሁን የሽንት ቤቶቻቸው ፍሳሽ ወደዚህ ነው የሚቀርበው። ግን ያን ፍሳሽ እኛ ዝም ብለን አክሽን አልወሰድንም። ያው ፍሳሽ ወሃና ፍሳሽ ይሄ ጽዳቶችን በተመለከተ አናግረን እንደዚህ አይነት ፍሳሾች አሉብን ለህብረተሰቡ አሳውቁና እንዲቆሙ አድርጉ የሚል ደብዳቤ ነው ያቀረብነው እንጂ እንደሱ እንደሚባለው ውጪ ላይ እንደሚወራው አይነት ነገር ማህበረሰቡን ህዝቡን ለማወቅ የተቋቋመ ግሩፕ የለም እዚህ ግቢ ውስጥና አልሐምዱሊላህ አሁን እያያችሁት ነው ስራዎች የልማት እንቅስቃሴዎች እየሄዱ ነው። የጀናዛ ትጥበት ቤቶችም እየተጠናቀቁ ነው ያሉት ፓርኪንጉም እያለቀ ነውና ህብረተሰቡ ይሄንን በደንብ እንዲረዳን እንፈልጋለን። ሊቀብር የሚመጣ ማህበረሰብ ካለ ይኸው ምቹ ቦታ አለ እናስተካክላለን። የተቀሩ የመደልደል ምናምን ስራዎች አሉን እሱን ሰርተን ከጨረስን በኋላ መኪኖቻቸውን ውጭ እንዲያቆሙ ያው በዚሁ አጋጣሚ ጥሪ እናስተላልፋለን። እኛ አንድ አመት ከስምንት ወር አካባቢ እዚህ ግቢ ውስጥ ምንጣሮ ሲሰራ የዚህ አካባቢ ልጆች ጉልበታቸውን ገንዘባቸውን ወጪ አድርገው ጉልበት ያለው በጉልበቱ እውቀት ያለው በእውቀቱ እያገዘ ምናምን ለአንድ አመት ከስምንት ወር ምንም አይነት ክፍያ ሳይደረግላቸው ይሰሩ የነበሩ በነጻ ያገለግሉ የነበሩ ልጆች ነበሩ። ከዛ ውስጥም በጣም ብዙዎቹ የስራ እድል ያልነበራቸውና ብዙዎቹ ስራ የሌላቸው ስለሆኑ ከነሱ ውስጥ ያው ምንጣሮ ላይ በነጻ ጉልበታቸውን ሲሰጡ የነበሩ ሰዎችን መርጠን ብዙ ሰዎች ነው ያሉት። ከነዛ የተወሰኑትን መርጠን ወደ 18 የሚሆኑ ልጆች በመጅሊስና በእኛ ቁጥጥር ስር ሆነው አደራጅተናቸው ነበር ፓርኪንግ። ያን ነገር ማኔጅ ለማድረግ ሲሞከር ውጭ ያለው ደግሞ አንዳንድ ሰዎች ምናምን ነገር ያው የፓርኪንግ ፍላጎት ጥያቄ ያነሱ በዛ ምክንያት ነው ኬዝ ጸቡ የተፈጠረው ማለት ነው። ትልቁ እንትን ምክንያት ሆኖ የተደረገው እሱ ነው። ግን እኛ ያለውን ነገር ቼክ ያደረግን ኬዙ የፓርኪንግ ኬዝ አይደለም። ምክንያቱም ከዚህ በፊት የነበሩ ቀብሩ በመጀመሩ ምናምን ደስተኛ ያልነበሩ ሰዎች እነዛን ሰዎች ማኔጅ እያደረጓቸው እንደሆነም ከኋላ ያንን ነገር ያው በህግ አግባብ ሄደን የተሰጠን ህግ የሰጠን ኢንፎርሜሽን ያ ነው። እንደዚህ አይነት ሰዎች ነው ያንን አጀንዳ ለማስፈጸም በፓርኪንግ ኬዝ ኦልሬዲ ቀብሩ ላይ በትክክል ስራ እንዳይጀመር ምናምን ነገር ለማድረግ ለማደናቀፍ ምናምን ተሞክሯል። ግን ያው በአላህ እገዛና መንግስትን ባረገው ትብብር ምናምን አሁን ምንም አይነት ነገር የለም። ቀብሩም ለአንድ ቀን ተቋርጦ አያውቅም። አሪፍ ነው አልሐምዱሊላህ። ከአሁን በኋላ እኛ ከማንም ሰው ጋር ወጥተን ሰጣ ገባ ውስጥ የምንገባበት ምክንያት የለም። ሀገሪቷ ህግ አላት። በህግ ነው የምትተዳደረው። እኛም ደግሞ የራሳችን መተዳደሪያ ደንብ ያለን ሰዎች ነን። ማንኛውም ሰው መጥቶ ካሁን በኋላ ሁከት፣ ብጥብጥ፣ ትንኮሳ ሊፈልግ የሚመጣ አካል ካለ ህጉን ተጠቅመን የሚያስፈልገውን ሁሉ ተጠቅመን ከቀጠናው አመራሮች ከፖሊሶች ጋር ከወረዳውም ስራ አስፈጻሚዎች ጋር ተነጋግረን ህግ ባለው አግባብ መልኩ ሁሉንም ወደ ህግ እናቀርባለን እና ይሄ ይታወቅ። ምክንያቱም ካሁን በኋላ አንዳንድ ወንድሞች ከዛ ጋር እያሉ ረብሻ የሚፈጥሩ አሉ፣ ውዥንብር የሚፈጥሩ አሉ። እነሱም በህግ አግባብ እንጠይቃለን። ስለዚህ ይሄንን ነገር ሊፈጽሙ የሚዘጋጁ አካሎች ካሉ ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ። ወሳኝ የሚባሉ ችግሮች ተፈተዋል ማለት ይቻላል። ያለው ይሄ ኬዝ ምናምን ነገር በህግ አግባብ የተሄደበት ነገር ነው ያለው። በዛ ምክንያት የታሰሩ ምናምን አንዳንድ ወንድሞች አሉ። ከሌላም ከነዛም ወገድ ደግሞ የታሰሩ ሰዎች አሉ። ነገሩን ያው ህግ ትኩረት ሰጥቶ እያየው ነው። ያ ቦታው ሶስት ክፍለ ከተማ ነው የሚያዋስ ነው፣ አራዳ ጉለሌና አዲስ ከተማ። ያው ሴንተር ነው፣ የከተማው እምብርት ላይ ነው ያለው። እንዳልከው አብዛኛው ሰው አያውቀውም። ግን አሁን ያለው ነገር በመጅሊስ ደረጃ ብቻ የሚሰሩ ነገሮች አይደሉም። ማለት በጣም የሙስሊሙ ማህበረሰብ ድጋፍ ይፈልጋል። እንዳየ ሆነው መንገዱም ምቹ አይደለም። ጀናዛ ከበር እዚህ ድረስ የሚመጣው በእግር ነው። እንደዚሁም ደግሞ ካዲሞች ብዙ የተሟሉ አይደለም። የሰፈሩ ወጣት ልጆች ናቸው የሚቆፍሩትና የሚያዘጋጁት። መጅሊስ በቻለው መጠን ያው ድጋፍ እያደረገ ነው። ያ ብቻ ድጋፍ አይደለም። ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው ደግሞ በእውቀቱ መጥቶ መደገፍና ከጎን መቆም ያለበት ይመስለኛል። እንዳየሆ ነው በልኬት ነው እንዳለ እንትን የሚባለው ማለት አንዲትም ቦታ ብትሆን እንዳትባክንና ያለውን ነገር በአግባቡ ለመጠቀም እንዲረዳን ዘንድ
አዎ፣ ያው የጉለሌ መካነ መቃብር በአራዳ ክፍለ ከተማ ስር ሆኖ የአዲስ አበባ እምብርት የሚባል ቦታ ላይ ነው ያለው እና ወላሂ አብዛኛው ሰው ሲመጣ ምናምን ነገር በተለያየ አውሃል እንደዚህ አይነት ትልቅ ቦታ የመቃብር ስፍራ አለ ነው እያለ ነው የሚጠይቀው። እና ይህ የሚያሳየው ሙስሊሙ ማህበረሰብ ባለው ይዞታ ላይ ብዙ እውቀት እንደሌለው ነው ያወቅ ነው ማለት ነው። ነገር ግን ያው እንደምታየው በጣም ትልቅ ኤሪያ ነው እና አሁን ደግሞ ካለንበት አንገብጋቢ የሆነ የቀብር እጦት ችግር አንጻር ይሄ ወሳኝ ቦታ ስለሆነ ብዙ ልማቶች ይቀራሉ። ብዙ እንደምታየው ገና ጅማሮ ነው። ገና 6000 ካሬ አካባቢ ብቻ ነው በምንጣሮነት እንትን የተባለው ከ124000 ካሬ ማለት ነው። ስለዚህ መላው ሙስሊም ማህበረሰብ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበት መጥቶ ይህንን ነገር ያው ነገ የሚያርፍበት ስፍራ ስለሆነ ለራሱ ሲል ቢያስተካክል የሚል መልእክት ነው ያለኝ። አዎ፣ አሁን ላይ ምንም ማንም ሆነ ማንም መጥቶ አገልግሎቱን ማግኘት ይችላል። ዋና የሚጠበቀው ሙስሊም መሆኑ ነው። ሁሉም በተመሳሳይ ብሎኬት፣ በተመሳሳይ የቁፋሮ ሁኔታ ነው የሚቆፈረው የሚዘጋጀው። ይህ ልዩነት ምናምን የሚባል ነገር የለም። የተለየ እንትን የሚደረግለትም ነገር የለም። ሁሉንም ቀብሮች ያው ቀባሪዎች ቀብረው ከሄዱ በኋላ የአካባቢው ወጣቶች ቀብሮችን አፈር አንዳንዴ አሁን ዝናብ ሲዘንብ የመጉደል ሁኔታ ይኖራል። ያንን አፈር መሙላት፣ ብሎኬት ምናልባት ከተዛነፈ ምናምን ማስተካከል ማለት በእኔነት ስሜት እየተደረገ ነው ያለውና እዚህ መጥቶ የሚደረግ ነገር ያው ቢሄዱም ላሉት ልጆች ተጥሎ ስለሆነ የሚካሄደው ኃላፊነቱን በአግባቡ እየተወጡና ያለውን ነገር እያስተካከሉ ነው የሚሄዱት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በጉለሌ ሙስሊሞች መካነ መቃብር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እንደምትመለከቱት ቦታው በጣም ሰፊና ከ124000 ካሬ ሜትር በላይ ስለሆነ የአዲስ አበባ ሙስሊም ማህበረሰብ እዚህ እየመጣችሁ እንድትገለገሉ ኮሚቴዎቹ ጥሪ አቅርበዋል። ሲራጅ ሙሰማ ብሬያችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።